የአንድን ሀገር ሰላም የማስጠበቅ ተግባር የመንግስት ብቻ ሳይሆን የሁሉም ባለድርሻ አካላት ተግባር መሆን እንደሚገባ የማዕከላዊ ኢትዮጵያ ክልል ረዳት የመንግስት ተጠሪ አቶ ዩነስ አፋ ተናገሩ። አቶ ዩነስ እንደተናገሩት ዋቸሞ ዩኒቨርሲቲ ከማዕከላዊ ኢትዮጵያ ክልል የመንግስት ዲሞክራሲ ግንባታ ማስተዋሪያ ጽፈት ቤት ጋር በመተባበር የሰላም ባህል መገንባትና ብሔራዊ መከክር በሚል ርዕስ የተዘጋጀ የስልጠና መድረክ ላይ ተገኝተው ንግግር ባደረጉበት ወቅት ነው። ኤልሳቤጥ ዮሐንስ ዝርዝሩን እንደሚከተለው ታቀርባለች። በውይይት መድረኩ የመክፈቻ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል ረዳት የመንግስት ተጠሪ አቶ ዩነስ አፋ በኢትዮጵያ ውስጥ ሲንከባለሉ የመጡ በርካታ ችግሮች መኖራቸውን አንስተው ከለውጡ ማግስት ጀምሮ መንግስት ለሰላም ጉዳይ ትኩረት በመስጠት ሰፊ ስራዎችን እየሰራ ነው ብለዋል። ከለውጡ በፊት ከሀገር የወጡ የተለያዩ የፖለቲካ ፓርቲ አባላትና ሌሎችም አካላት ወደ ሀገራቸው ገብተው ሰላማዊ ትግል እንዲያደርጉ ተደርጓል ያሉት ኃላፊው ዋቸሞ ዩኒቨርሲቲ ከዚህ ቀደም በሰላም ዙሪያ ላይ በርካታ ስራዎችን እየሰራ የቆየ ዩኒቨርሲቲ መሆኑን አንስተው በቀጣይም ይህንን ተግባር አጠናክሮ መቀጠል አለበት ብለዋል። መንግስታችንም በዚህ ሀገር ላይ ሰላም እንዲረጋጋት አስተማማኝ ሰላም እንዲሰፍን የዜጎች ሁለንተናዊ ብልጽግና እንዲረጋጋት በጣም ልዩ ትኩረት ሰጥቶ እየሰራ ነው። በርካታ ስትራቴጂዎችንም ቀርጾ ከለውጡ ማግስት ጀምሮ ሲሰራ ቆይቷል። የሀገር ሰላም ለማረጋጋት የሀገር ሰላም እውን እንዲሆን በማድረግ ሂደት ውስጥ መንግስት ብቻውን አይደለም የሚሰራው። መንግስት የሚሰራው እንደተጠበቀ ሆኖ የሁሉም ዜጋ ኃላፊነት የልዩ ልዩ መንግስታዊ ያልሆኑ ተቋማት፣ የሲቪክ ተቋማት፣ የፖለቲካ ፓርቲዎች፣ ሁሉም ዜጎች ሰላም በማስጠበቅ ሂደት የራሳቸው የሆነ ኃላፊነት እና ድርሻ አላቸው ማለት ነው። ስልጠናውም የሰላም አምባሳደር የሆነ ዩኒቨርሲቲ ውስጥ ነው ስልጠናው የተሰጠው። ሁላችሁም የሰላም አምባሳደር ሆናችሁ ከዚህ እንደምትወጡ ይጣበቃል። ይህ ስልጠና በየአካባቢው የሚከሰቱ ግጭቶችን በሰላማዊ መንገድ ለመፍታት ግንዛቤ የሚፈጥር ስልጠና በመሆኑ ሰልጣኞቹ ስልጠናቸውን በአግባቡ መውሰድ እንዳለባቸው መልእክት አስተላልፈዋል። የዩኒቨርሲቲው ፕሬዝዳንት ዶክተር ሀብታሙ አበበ በበኩላቸው ዩኒቨርሲቲው ከለውጡ ማግስት ጀምሮ በሰላም አምባሳደርነት ሰፊ ስራዎችን እየሰራ ቆይቷል ብለዋል። ዩኒቨርሲቲው ሰላምን በዩኒቨርሲቲውና በአካባቢው ለማረጋጋት ትልቁን ሚና እንደተወጣ ገልጸው በአሁኑ ወቅትም በክልሉ የሚገኙ 3ቱም ዩኒቨርሲቲዎች በሰላም ጉዳይ ላይ ትኩረት ሰጥተው እየሰሩ መሆናቸውን፣ በአንዳንድ የሀገሪቱ አካባቢዎች የሰላም እጦት በሚስተዋልበት ወቅት የማዕከላዊ ኢትዮጵያ ቀጠና የሰላም እጦት የሌለበት አካባቢ እንዲሆን ማድረግ ተችሏል ብለዋል። ሁላችንም ለሰላም መስራት በቤታችን በምንኖርበት በምንነጋገርባቸው ቦታዎች ሁሉ ስለ ሰላም መስራት አለብን የሚለውን ያካትታል ማለት ነው። በማህበረሰባችን በስራ ቦታችን እና በሌሎች አካባቢዎች የሰላም ወኪሎች ለመሆን መትጋትን ይጠይቃል። በስልጠና ብቻ ሰላምን ማረጋጋት ስለማንችል ስልጠና እንደ አንድ ቁልፍ መሳሪያ ቢወሰድም ስለ ሰላም ማሰብና መናገር መትጋት ግን አስፈላጊ እንደሆነ ይታመናል። ሰላምን በመቀበል ሁሉም ግለሰቦችና አገሮች ወይም ባለድርሻ አካላት የማይገደብና ለትውልድ የተሻለ የወደፊት ህይወት ለመፍጠር አንክረን መስራት አለብን። ስልጠናው ግጭቶችን በሰላማዊ መንገድ ለመፍታት የሚያግዝ በመሆኑ ሰልጣኞቹ ስልጠናውን በአግባቡ መውሰድ አለባቸው ብለዋል። ስልጠናው የግጭት አፈታትና ምንነት ላይ ያተኮረ ሲሆን ከክልሉ ማዕከል፣ ከዞኖችና ከልዩ ወረዳዎች የተወጣጡ አመራሮች እንዲሁም የሲቪክ ማህበራት ተወካዮች ተሳትፈውበታል ሲል ባልደረባችን ዋበላ ወርቁ ዘግቧል።